የአረብ የጸደይ አብዮት እንደ ኢሮያን አጣጠር 2010 መባቻ በአፍሪካዊቷ ሀገር ቱኒዚያ መጀመሩ ይታወቃል የአረብ አብዮት ከቱኒዚያ ወዲያው ወደ አምስት ሀገራት እንደ ሳት ተቀጣጠለ በሊቢያ በግብፅ የመን በሶሪያ ና ተዛመተ የጸደይ አብዮት የአራት ሀገራት መሪዎች እንዲወገዱ አድርጓል የጸደያ አብዮቱ ዴሞክራሲን የሚያመጣ ተአምረኛ መፍትሄ ተደርጎ ቢታይም የአረብ ሀገራትን ከቀውስ ወደ ቀውስ የወሰደ መሆኑ ይታያል ከነዚህ የጸደያ አብዮት የከፋ ጦስ ካደረሰባቸው ሀገራት አንዷ ሊቢያ ነች እንደ ኤሮያን አጣጠር የካቲት 15 ቀን 2011 በሊቢያ ጸረ መንግስት ኃይሎች በቤንጋዚ ህዝባዊ ተቃውሞ አስነሱ ለ42 ዓመት ሀገሪቱን የገዙት ጋዳፊ ላይ የጀመረው ተቃውሞ አጀማመሩ ሰላማዊ ነበረ ቢሆንም ወዲያው አብዮቱ ከግብጽና ከቱኒዚያም የከፋ ደም አፋሳሽ እየሆነ መጣ የአሜሪካ መራሹና የአውሮፓ ህብረት የጦር ጀቶች ና ክሩዝ ሚሳኤሎች ሊቢያን በተከታታይ ደብድበዋል የሊቢያን የአየር ኃይል ድባቅ በመምታትና የመንግስታቱ ድርጅት ከአየር በረራ ነፃ በማድረግ የጋዳፊን መንግስት አሽመደመዱት ጥምር ጦሩ የጋዳፊን የጦር ማዝዣ ማዕከልና አጠቃላይ ወታደራዊ አቅም በመደብደብ የሀገሪቱን የመከላከል አቅም አንኮታኮቱ ሰሜን አፍሪካዊቱ አረባዊት ሀገር ሊቢያ ከሰላማዊ ጠንካራ ሀብታም ሌሎችን ረጂ አክልነት ወደ ጦር አበጋዞች መፈልፊያነት የአሸባሪዎች መፈንጫነት ወደ ተሸነሸነች የስደተኞች መገደያ መደፈሪያ መሸጫና መለወጫ ገቢያነት ዘቀጠች ከሙአመር ጋዳፊ መወገድ በኋላ ሊቢያን መልሶ መገንባት አልተቻለም የተቃውሞ ጎራዎች ተከፋፍለው ሀገሪቱን እጅግ አስጊ ሁኔታ ውስጥ መክተታቸው እየታየ ነው የተባበሩት መንግስታት ድርጅት ልዑክ ከቅርብ ጊዜ ወዲህ በሀገሪቱ የሰብዊ መብቶች ጥሰቶችን ምርመራ አካሂዷል የተመድመር መርማሪ ልዩ ልዑክ በሊቢያ ውስጥ የአውሮፓ ህብረት ወንጀልን በመረዳት የአውሮፓ ህብረትን ከሷል በመንግስታቱ ድርጅት የሰብአዊ መብቶች ካውንስል የተመራው የመርማሪዎች ቡድን በሊቢያ ባካሄደው ምርመራ የአውሮፓ ህብረት ወንጀልን በመረዳት ተጠያቂ ነው ብሏል የተመድ ሀቅ አፈላላጊ ልዩ ልዑክ ባወጣው ሪፖርት የሊቢያ የጸጥታ ኃይሎችና የታጠቁ ቡድኖች የተለያዩ የጦር ወንጀሎችንና በሰው ልጆች ላይ ወንጀል በመፈጸም እጃቸው እንዳለበት ጠቁሟል የተባበሩት መንግስታት ድርጅት መርማሪዎች የጦር ወንጀል ና በሰው ልጆች ላይ የተፈጸሙ ወንጀሎች በሊቢያውያንና በስደተኞች ላይ መፈጸሙን የሚያሳዩ ማስረጃዎች እንዳላቸው ተናግረዋል በሊቢያ የሰብዊ መብቶች እጅግ እየተሸረሸሩ መሆናቸውን የሚናገሩት መርማሪዎቹ በሀገሪቱ የጦር ወንጀሎች ና በሰው ልጆች ላይ የሚፈጸሙ ወንጀሎች እየተበራከቱ ናቸው ብለዋል በሀገሪቱ የከፉ ወንጀሎች እየተፈጸሙ ያሉት በሊቢያ መንግስት የጸጥታ ኃይሎች ና ታጻቂ ሚኒሻ ቡድኖች ነው የመርማሪዎቹ ቡድን አዲሱ ሪፖርት ዝርዝር ግኝቶች የተመሰረቱት በመቶዎች ከሚቆጠሩ ሰዎች ቃለመልልስ የአይን ምስክር ስደተኞች የመብት ጥሰቶች የደረሰባቸው ምስክሮች ና ልዩ ልዩ ማስረጃዎች መሆኑ ይገለጻል የተመድ መርማሪዎች የሊቢያን ቀውስ በተመለከተ 2800 መረጃዎችን የሰበሰቡ ሲሆን በዘፈቀደ ማሰር ግድያ ማሰቃየት ጉልበት ብዝበዛ የወሲብ ብዝበዛ ከፍርድ ውጭ ግድያና አፈና በብዛት የሚታዩ ወንጀሎች መሆናቸውን የምርመራ ሪፖርታቸው ያሳያል ከቅርብ ዓመታት ወዲህ ሊቢያ በአፍሪካና በመካከለኛው ምስራቅ ወደ አውሮፓ ለመግባት የስደተኞች መተላለፊያ መስመር እየሆነች ነው የሰብዊ መብቶች ቡድኖችና አክቲቪስቶች አሰቃቂ ሁኔታዎችን አስመልክተው ለረጅም ጊዜ በተደጋጋሚ ሲጮህ ቆይተዋል የሊቢያ ጠረፍ ጠባቂዎች ለአመታት በአውሮፓ ህብረት የሚደገፉ መሆናቸውም ይነገራል የጠረፍ ጠባቂዎቹ በ ህብረቱ መደገፋቸው ጠባቂዎቹ ለሚፈጽሙት ወንጀሎች ህብረቱ ተጠያቂ ነው እየተባለ ነው የአውሮፓ ህብረትና ሀገራት በቀጥታ የወንጀሉ ተጠያቂ ባይሆኑም የሚሰጠው ድጋፍ ግን ለወንጀል መስሪያ እርዳታ መሆኑን መርማሪዎቹ ጠቁመዋል ሊቢያ ሁላለችበት ቀውስ በኔቶ ድጋፍ እንደ ኤሮያን አጣጠር 2011 የጋዳፊን አገዛዝ ለመጣል የተደረገ መጠነ ሰፊ የአየር ድብደባ ምክንያት መሆኑ ይታወሳል